ስም አብ መንፈስ ቅዱስ አሃዱ አምላክ አሚን እንደምናደራችው ጭርነቱ ብዙ የሆነ በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገዳጭ አድርገን የአምስተኛውን ቀን ትምህርት ነው የምናየው ማሌ ይዘ ሰሎሞን ምዕራፍ ሁለት ቁጥር 15 ላይ ያለውን በጸሎት መንፈስ ሆነን እናነባለን ወይናችን አብቧልና የወይናችን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮዎች አጥምዳችሁ ያዙልን ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ስልጣንህ ፍጹም የሆነ መንግስትህ ሁሉን የሚገዛ በግዛትህ ፀሐይ የማይጠልቅ በሰማይና በምድር አዛዥ የሆን ከአምላክ አንተን እናመሰግንሃለን መጽናናታችን ሰላማችን የልባችን ብርታት ሁሉን በአዲስ የምንለውጥብህ አሮጌውን ሁሉ مناስወግድብህ ጸጋችን መልካምነታችን ደስታችን አንተ ስለሆንክና እናመሰግንሃለን እንደ ቸርነት እንደ ምህረት ታላቅነት ይህንን ማለዳ ስላዘዝክልን ቀኑን በስምህ ስለከፈትክልን እናመሰግንሃለን እንደ ቸርነት በምንሰማው ቃል ህዝብ እንዲድን አገር እንዲድን ትውልድ እንዲድን አቤቱ እንለምንሃለን ስለ ቸርነት ስለ ታላቅነት ምክርህን ከኃይል ጋር እንድትልክልን ደጅ እንጠናሃለን የሚያስጨንቀን የሚያውከን ነገር ሁሉ በስምህ ስልጣን በደመ ኃይል የወደቀ ይሁን ስለ ቸርነትህ ስለ ምረት ታላቅነት በምትሰራበት ቀን ገንዘቦች አድርገን በታሪካችን ላይ የአንተን ዝና የአንተን ክብር እንድትጽፍበት ላንተ ኖረን ላንተ ማለፍ እንዲሆንልን ደጅ እንጠናሃለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሆንልን በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን እግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርዕሳችን ጥቃቅን ቀበሮዎች የሚል ነው እግዚአብሔር እየተሰወረን የሚገልጠ አምላክ ነው እግዚአብሔር የተሸፈነን ወደ አደባባይ የሚያወጣ አምላክ ነው እግዚአብሔር የሚገልጥ አምላክ እንጂ የሚያጋልጥ አምላክ አይደለም እግዚአብሔር የሚገልጥልን ፈቃዳችንን ሰጥተን በኃይሉ ሊለውጠን ነው የሚገልጥልን አላማ ፈቃዳችሁን ስጡኝ ከዚያ እኔ ልለውጣችሁ እኔ ለስራችሁ እኔ እንደገና ላሰማምራችሁ ለማለት ነው በቤተ ክርስቲያን በየቀኑ ከሚጸለዩ የዳዊት መዝሙሮች አንዱ አቤቱ ህዝብህን አድን የሚል ነው ህዝብ እንደ ህዝብ መዳን ያስፈልገዋል ተባብሮ የጠፋ ባህሌ ነው ልማዴ ነው ሁሉም የሚያደርገው ነው በሚል ብሂል የጠፋ መዳን አለበት አቤቱ ህዝብህን አድን እኛ ህዝቡን እናስብና ይሄን ሁሉ ማን ሊለውጠው ይችላል ማን ሊያስተምረው ይችላል ማን ሊያተርፈው ይችላል እንላለን እግዚአብሔር ግን ህዝብን ያድናል ስለዚህ ቤተ ከዳዊት ወስዳ አቤቱ ህዝብህን አድን እያለች ትባርካለች ትጸልያለች በእርግጥም መዳን በሚያስፈልገን ደረጃ ላይ ነው የለነው በየተራ አይደለም እያበድን ያለ ነው በህብረት በደቦ ነው የምናብድ ያለ ነው ገላጋይ የለንም ሁሉም ሰው ጠበኛ ነው ስለዚህ ህዝብህን አድን የሚለው ትልቅ ጸሎት ነው ጥቃቅን ቀበሮዎች ምንድን ናቸው እነርሱ ነው እያየን ያለ እነዚህ ጥቃቅን ቀበሮዎችን ነው እየዘረዘርን እየነቀስን ያለ ነው አንዳንዶቹን ልክ ናቸው ብለን የያዝ ናቸው አንዳንዶቹን ቆይ ነገ ብለን ለመለወጥ ያረፍርንባቸው አንዳንዶቹ በሌሎች ላይ አይተናቸው እኔ ጋር አይደርሱም ብለን ችል ናቸው አለም አንድ ፀሐይ እንደምንሞቅ ሁሉ አንድ አይነት ውጤት ልንቀበል እንችላለን ኒኩለር ሲባል እንሰማለን በኒኩለር ጦርነት አሸናፊ ላይ ይችላል የለቀቀው የተለቀቀበትም አብሮ ሊያልቅ ይችላል ልክ እንደዚያ ነው ጠበያችን ከኒኩለር የከፋ ነው ጥሩ ያለሆነ ጠበያችን ከኒኩለር የከፋ ነው አጥፊና ጠፊ ላይኖረው ይችላል ሁሉም የሚጠፋበት ሊሆን ይችላል ስለዚህ ህዝብህን አድም ማለት በእውነት ትልቅ ጸሎት ነው የኔ ለውጥ ለሌሎች ረፍት ነው የኔ አለመ ለውጥ ለሌሎች የቤት ስራ ነው በምድር ላይ መኖር የሚገባኝ ለሰው መልስ እንጂ ጥያቄ ሆኜ መሆን አይገባው አንዳንድ ሰው ጥያቄ ነው ጠባዩ ጥያቄ ነው ንግግሩ ጥያቄ ነው ተግባሩ ጥያቄ ነው እኔ በምድር ላይ የምኖረው መልስ ለመሆን ነው እንጂ ጥያቄ ለመሆን አይደለም በዚህ ትምህርቱ ውስጥ እግዚአብሔር ብዙ ነገሮችን እያሳየን ያለ ነው ጥቃቅን ቀበሮችን በሚመለከት ሰላሳ ስምንቱን አይተናል አሁን የምንቀጥለው ሰላሳ ዘጠነኛውን ነው ሰላሳ ስምንተኛው ምንድናል ተስፋ መቁረጥ ተስፋ መቁረጥ ማለት ሩቅ አይቶ ቅርብ ማደር ነው ተስፋ መቁረጥ ማለት መንገዱ አላለቀም እግርም አላለቀም ግን መቆም ነው ተስፋ የቆረጠ ሰው መሀል ላይ የቆመ ነው በሊፍት ስትሳፈሩ መሀል ላይ ሊቆም ይችላል አስጨናቂ ነው ወይ ባይነሳ ይሻላል ወይ ቢደርስ ይሻላል ተስፋ የቆረጠ ሰው ማለት መሀል ላይ የቆመ ነው መኖርን ያልጀመረ አይደለም መኖርን መጨረስ ያቃተው ነው ተስፋ የቆረጠ ሰው እንቅፋት መጨረሻ ነው ብሎ የሚያምን ነው አለመሆን መጨረሻ ነው ብሎ የሚያምን ነው አለመሳካት መጨረሻ ነው ብሎ የሚያምን ነው ተስፋ የቆረጠ ሰው ስሜቱን የሚያምን ነው አሁን የሚሰማችሁ ስሜት ዘላቂነት የለውም አሁን ሞት ሞት እየተሰማን ከሆነ አይቆይም ታገሱት ይለወጣል የተሰሙን ነገሮች ሁሉ ገዢዎች ቋሚዎች ቢሆኑ ኖሮ ዛሬን አናየም ነበረ ስሜት እንደ እንፋሎት ነው እንፋሎቱ ብረድስቱን ጀበናውን ይሰቀስቀዋል ከፈት ስታደርጉት ብን ይላል ረ ከመሰረቴ ሊያፈርሰኝ ሊንደኝ ነው ረንዶ የህይወት ዛቢያዬን ሊያስተኝ ነው እንላለን ትንሽ የእግዚአብሔር ቃል ስንሰማ ትንሽ ወደ ቤተ ክርስቲያን ስንሄድ ትንሽ መንፈሳውያን አባቶችን ስናገኝ ብን ይላል ብዙ እየመጡ ያሉት የሃይማኖት ተቋማት የሰውን ልብ አይደለም የሚያገለግሉት የእግዚአብሔርንም እውነት አይደለም የሚያገለግሉት ስሜትን ነው የሚያገለግሉት ስለዚህ ሰው ከመጨነቁ የተነሳ መፈወሻ መድኃኒት ሳይሆን ማስታገሻ ኪኒን ለማግኘት ይሄዳል እነርሱም ቀኑን አረሳስተው ይልኩታል በጆሮ የሚወሰድ ህመም ገዳይ መድኃኒት ማለት ነው በአብዛኛው የሚጨነቁት ለማስተማር አይደለም ለሙዚቃ ነው በአብዛኛው የሚጨነቁት ህዝቡን አስጮኸው አዘልለው ለመሸኘት ነው ለራስ ምታት ጩሁበት ለሆድ ቁርጠት ብላበት ይባላል ስለዚህ ሰው ሲጮህ የቀለለው ይመስለዋል መጮህ በራሱ ቅለት ስለሚያመጣ በነገራችን ላይ የሚጮ ሰው የሚጮበት ነገር ስላለ ነው እሾህን በሾ እየነቀሰ እሾህን በሾ እያወጣን ያለው ተስፋ መቁረጥ ስሜትን በማመን የሚመጣ ነው እነዚህ የቀደሙት ወላጆቻችን ቸገረኝ እንጂ ጨነቀኝ አይሉ ቸገረኝ ይላሉ ስለ ችግር ነው የሚያወሩት እኛ ደግሞ ቸገረኝ አንልም አለን ትንሽም ቢሆን ጨነቀኝ ነው የምንለው እነዚህ ወላጆቻችን ምንም ቢቸገሩ ሞትን አይመኙ እየተቸገርኩ እቀጥላለሁ ነው የሚሉት እንደውም እድሜ ለምኑ ልኝ የሚሉት ተስፋ መቁረጥ ለምን መጣብን ስንል ተስፋ መቁረጥ እንደ ፋሽን እየተከተል ነው ሁሉን ማየት ተስፋ ያስቆርጣል ስለዚህ በመጠን ማግኘት በመጠን መኖር ለተስፋ ያገዛል ሁሉን ያዩ ሰዎች ዓለም ታንስባቸዋለች ሁሉን ያገኙ ሰዎች ህይወት ማለት ይሄ ብቻ ነው ይላሉ ማጣታችሁን ውደዱት እርሱ ነው የመኖር አእምሮታችሁ! ከስኳሩ ቃሪያው ነው ብዙ የሚያባላችሁ የሚያቃጥሉ ነገሮች ብዙ እንድንኖር ያደርጉናል ተስፋ መቁረጥ ትውልዳችንን በጣም እየተጋፋብን ያለው እንዴት በማለዳ ይሰርካል እንዴት በማለዳ ሰርክ ይሆናል ገና ሳይጀምሩት ሰልችተዋል አያችሁ ስራን መሰልቸት ቤትን ማገዝ መሰልቸት ስፖርቱንም መሰልቸት መማሩንም መሰልቸት እሱ ጠባይ የሆንና መጨረሻ ላይ ህይወትን መሰልቸት ያመጣል ስለዚህ ስልቹነት ለትውልዳችን የተስፋ መቁረጥ መነሻ ሆኗል አሁንም ትውልዱን ማበረታታት አለብን። የምናበረታታው ተጨማሪ ምግብ ተጨማሪ ልብስ በመግዛት አይደለም እግዚአብሔርን ተደግፎ እንዲቆሙ በማድረግ ነው ለሰው እግዚአብሔርን ከመስጠት በላይ ምንም ልምሰጡ አንችልም ሰላሳ ዘጠነኛ እንቀጥላለን ከጥቃቅን ቀበሮች አንዱ 9 ኛ ከታሪክ ጋር ግጭት ታሪክ ሲተረክ በጣም ደስ ይላል ታሪክን የሚተርኩልን ሰዎች አንደኛ በታሪኩ ውስጥ ያለፉ ሰዎች ሁለተኛ ታሪክን የተመራመሩ ሰዎች ሶስተኛ ታሪክን የሰሙ ሰዎች ታሪክን ሲተርኩ ደስ ያሰኛል ታሪክ በመተረኩ ብቻ የጆሮ ማርን ነው ክፉ ታሪክም ደግ ታሪክም ሁሉም አልፏልና የሚያስደስብ የምንሰማው የምንማረው ነው ታሪክን ግን እንሰማዋለን እንጂ አንኖረውም እንሰማዋለን እንጂ የጠብ ርዕስ በሁሉ ሀገር ላይ ታሪክ ቅንጦት ነው ሰዎች እ ተረጋግተው ጀርባቸውን አሳርፈው የሚበላ የሚጠጣ ነገር አስቀምጠው የሚሰሙት ነገር ነው እኛ ሀገር ጦር መዘን ነው የምንሰማው ታሪክ ስለዚህ ታሪክ ለእኛ ሀገር ቅንጦት ሳይሆን ህልውና ሆኗል ምክንያቱም ታሪክ ተጠቅሶ ሰው ይፈናቀላል ታሪክ ተጠቅሶ ሰው ቤቱ ይቀማል ታሪክ ተጠቅሶ ሰው ይገፋፋል መቶ አመት የሞላው ሁመ0 ዓመት የሞላው ችግር ከፍሪጅ ውስጥ ወጥቶ ሞቆ እየበላ ነው ያለ ነው ወገኖቼ ታሪክን ስንወቅስ እኛም በታሪክ ውስጥ መሆናችንን ማስተዋል አለብን ነገ እኛም እንደዚህ ነው የምንተረከው ከታሪክ ጋር ግጭት ውስጥ ገብተናል ትላንት ዛሬ ላይ ሆን እየደከምን ያለን የትላንቱ ጥሩ ከሆነ እሰየውን እንደግሞ ክፉ ከሆነ እንማርበታለን ታሪኩ ሁለት ጊዜ ነው የሚያስተምረው በደግነቱ አራያ ሆኖ በክፋቱ ተምህርቶ ነው አንድ መገንዘብ ያለብን ነገር እገሌ ጻድቅ ነበረ እገሌ ሀጥ ነበር እገሌ ደግ ነበር እገሌ ግፈኛው ነበር ብለን። በታሪክ ውስጥ በነበሩ ሰዎች ጋር ብዙ ሙግት ክርክር አያስፈልገንም። የነሱን ኑሮ ደግመን መኖር አንችልም ጽድቃቸውም ኃጢአታቸውም በእግዚአብሔር የታወቀ ነው ምስክር ወደማይጠራበት ዓለም ሄደዋል ባለቤቱ ይመርምራቸው ዛሬ ተነሳ የምትሉት ሀገር ሁሉ የውድቀት ታሪክ ነበረው በቅርብ ዘመናት በአሜሪካ ውስጥ ጥቁርና ነጭ አንድ አውቶቡስ ውስጥ አይሳፈሩም ነበረ አንድ ሬስቶራንት ውስጥ ምግብ አይመገቡም ነበረ ሁልጊዜም ጊዜም ወደ ነጩ ታሪክ ወደ ንጹ ታሪክ የምንመጣው የጽልመት ታሪክን አልፈን ነው ስለዚህ ትውልዳችንን በታሪክ መበከል የለብንም ሁልጊዜ ጊዜ ሰው ሁሉ ጊዜ ዛሬ የሚያቀርበው ነገር ከሌለ ከትላንት ጠብ መምዘዝ ይጀምራል በአንዳንድ ሀገሮች ላይ ባልና ሚስት ይሄዳሉ አንዳንዱ ከገጠር መሄድም አለ እዛ ከደረሰ በኋላ ድሮ ኢትዮጵያ እያለን መተህኝ ነበር ይላሉ የዛር ሀ ዓመት የሴት መብት ሲሰሙ እነኚህን ሰዎች ምናልባት እንስቅባቸው ይሆናል ግን ዛሬ የዛሬ 2 ዓመት የዛሬ 200 ያለ እየተጣላን ያለ ነው ስለዚህ የሚሰማንም እንዳይስቅብን መታረም አለብን ሰው ለእግዚአብሔር ብሎ ብቻ አይደለም ለይሩን ብሎ ይቀደሳል ለእግዚአብሔር ብሎ ብቻ አይደለም ምን ይባላል ብሎም ጨዋይ ይሆናል ከታሪክ ጋር ግጭት አዲሱ ትውልዳችንን በእውነት እንዳይኖር እያደረግ ነው ነው ጠብ ልጅን እንዳይኖር ማድረግ ነው ጠብ ማውረስ ልጅን እንዳይኖር ማድረግ ነው ለትውልድ ሁል ጊዜም ያለፉት ደግ ደግ ነው የሚነገረው ክፉ ቢሆን እንኳ ደግ ደግ ነው የሚነገረው በደም ባራ ተጨምሮ ይባላል እንደውም እኮ ፈረንጅ ፈረንጅ ልሆን የሚል ልጅ ያለው እንደውም ሀገሩን በፊልም የካደ ትውልድ እኮ ያለው በጊቢ ውሃ ውቅያኖስን ሲቀዝፉ እያሳዩት የተታለለ ትውልድ እኮ ያለን በድኑ ኮር ያለው ትውልዱ በድኑ ያለው አማርኛ ጠፋኝ ማለት እኮ እንደ ክብር የሚያወራ ትውልድ እኮ ነው ያለን ሀገሩን በመጥላት ላይ ያለ ትውልድ ነው ስለዚህ ለትውልድ ደግ ደጉን መንገድ አለብን አርባኛ ሞኝነት ሞኝነት የጌታን ፈቃድ አስተውሉ እንጂ ሞኞች አትሁኑ ይላል ለካ ትልቅ ሞኝነት የጌታን ፈቃድ አለማስተዋል ነው ትውልዳችንን ስናየው ብልጥ ነው የሚመስለን ስልክ መጠቀም መቻል ኮምፒውተር መጠቀም መቻል ማለት ህይወትን መጠቀም መቻል ማለት አይደለም እሱ ዘመኑ በግድ ያመጣው ነገር ነው ትውልዳችን ሞኝነት ውስጥ ያለው የመረጃ እውቀቱን የህይወት እውቀት እየመሰለው ሞኝነት ውስጥ ነው ያለው ሁሉን ነገር ማጣጣል ሁሉም ነገር አይጥምም ማለት ለትውልዳችን መገለጫው ነው ከወላጆቹ ከሽማግሌዎች ከካህናት ከሊቃውንት ይልቅ አውቃለሁ እያለ ነው ይህም ሞኝነት እኮ ነው ሞኝነት ከሞኝ ደጃፍ ላይ ሞፈር ይቆረጣል ይባላል የእሱን ሀገር ሊያዩ ብዙዎች ከመላው አለም ዋጋ ከፍለው ይመጣሉ እሱ ደግሞ የፈረንጅ ሀገር ማየት ነው የሚፈልገው ሞኝነት ነው ያለንን አለማወቅ ራስን አለማክበር ሞኝነት ነው የኛ የሆነውን ሰው ሌሎች እንደ እንቁላል ነው የሚይዙት እንደ እንቁ ነው የሚጠብቁት እኛ ግን እናድፋፋዋለን ይሄ ሞኝነት ነው ሞኝነት ጊዜን አለማወቅ ሞኝነት ያለንን አለማወቅ ሞኝነት ከከሰርን በኋላ መባንን ይሄ ሞኝነት በትውልዳችን ላይ ይታያል ይታያል እገሌ ስለሚባል የውጭ ሀገር ሰው ያውቃል ስለ ሀገሩ ጀግኖች አያቅም አቅም የገዛ ሀገሩን ያቀኑ አባቶቹን እንደ ጠላት ነው የሚያየው የጣሊያን ቪዛ ለማግኘት ደግሞ ሲሳል ነው የሚውለው እነኛ ሀገር የወረሩት ቅኝ ሊይዙ የመጡትን እንደዛ አይቀየማቸው የመርዝ ጋዝ ከአየር ላይ ይረጩ የነበሩትን ስንት ኢትዮጵያውያን የጨረሱት እነሱን አይቀየማቸውም እንደውም ለምን ወጡ ብሎ ይናደዳል ሞኝነት የራስን ትንሽ ማድረግ የሌላውን ትልቅ ማድረግ ወገኖቼ እኛ ዛሬ ላይ የገንዘብ ድሃነን የታሪክ ድሃ ግን አደለን ዛሬ በዓለማችን ላይ አለምን እየዘወሩ ያሉ ሀገራት አለምን እየዘወሩ ያለ ሀገራት የገንዘብ ሀብታም ናቸው የታሪክ ድህነት ስላለባቸው ታሪክ ያላቸውን ሀገሮች እያፈረሱ ነው ያሉት ስቃዩ አላስተኛ ስላላቸው የገንዘብ ብዛት የታሪክን ክፍተት መሙላት አይችልም ታሪክ በራሱ ትልቅ ብልጽግና ነው ታሪክ ብቻውን አይደለም እዛ ውስጥ ስነ ቃል አለ ፍልስፍና አለ የህክምና ጥበብ አለ ማህበራዊ መቀባበል አለ ለሺህ ዓመታት የተገነባ ነገር አለ ሞኝነት የራስን አለማወቅ ትውልዳችን ላይ ነው ከጥቃቅን ቀበሮች አንዱ ነው አርባ አንደኛ ውሸት ውሸት በእውነት የምንናገረው ነው እኛ ብዙ ጊዜ ውሸት የምንለው አደለ የምንኖረው ሁሉ ውሸት ሊሆን ይችላል ውሸት ሊሆን ይችላል ከጌጦቻችን ጀምሮ ውሸት ሊሆን ይችላል የእኛ ባልሆኑ ነገሮች ነው የምንኮራው የእኛ ያልሆነን ነገር መጠቀም ይቻላል የእኛ ባልሆነ ነገር መኩራት ግን በእውነት መታለል ነው የውሸት ኑሮ የቅብ ኑሮ አብዛኛው ኑሮ የውሸት ነው ከአቅም በላይ ልጅን ማሳደግ ውሸት ነው ውሸትን በተግባር እያስተማር ነው ያለ ነው ነገ ላይ አቅም ሲያንሰን ማጣፊያ ያጥረናል ልጁም አጡ ወላጆቼ አጡ ብሎ ያዝንልንም ከለከሉኝ ብሎ ይቀየመናል የውሸት ኑሮ ተበድረን ሰርግ እንደግሳለን ውሸታም ስለሆን እኮ ነው እገሌማ የሱ ሰርግ በንቱን ተራጭተን ይባላል የድግስ ዕቃ ሳይመለስ ጠብ ይጀመራል የውሸት ኑሮ ብዙ ኑሯችን ውሸት ላይ የተመሰረተ ነው ቪኤት መኪና ተከራይተው እጮኛ የሚያሳድዱ እኮ አሉ የኔ ነው ብለው ሲገባ ይታወቅ የለም በእግሩ እንደሚሄድ ከእግር የበለጠ ጸጋ ስጦታለሁ የገብቼ ራሳችንን ሆነን ሰውን መቅረብ ያለብን ራሳችንን ሆነ ነገ ሊታወቅ ዛሬ ምንም ሽሽጋ አያስፈልግም ብዙ ኑሯችን በውሸት የተቃኘ ነው እማንወደውን ሰው እወድሃለሁ ለማለት ደፋር እምንወደውን ደግሞ ለማለት እናፍራለን ውሸት ስለዚህ ውሸት እየመራን ያለው የተናገሩትን የሚያጥፉ ሹሞች ታያላችሁ አንድ የትልቅ ሰው እኮ የትልቅነቱ መለኪያ ቃሉን መጠበቁ ነው ቃል ማጠፍ ውሸት ከመሆን የማያመልጡ ነገሮች አሉ ይባላል አንደኛው አደርጋለሁ ብለው ያላደረጉት ነገር ሁለተኛው ምክንያተኝነት ነው ይባላል እኛ የሆነ ነገር አደርጋለሁ እንልና ከዛ በኋላ ይቆጨናል የሚቆጨን በነገራችን ላይ ለእግዚአብሔር ሁሉ ሰጣለሁ ብለን እናስበውና አያልሰጥም እንላለን ትንሽ እናስበውና ቄሶቹ ሊበሉት እንላለን ከዛ በኋላ እንሰርዘዋለን ውሸት ነው አደርጋለ ያለውን ነገር አለማድረግ ውሸት ነው ውሸት ነው ያ ሰው እየጠበቀን ያለው የተናገሩት ከሚጠፋ የወለዱት ይጥፋ በሚል ባህል ነው ያደግ ነው ክርስትናውንም ባህሉንም እየጣልን ነው ሁለተኛ ምክንያተኝነት ሰበብ ሰበቡን ካገኘን ምክንያቱን ካገኘን ጭንቀቱ እየለቀቀን ይመጣል አይደለም ምክንያትም ውሸት ነው ውሸት ለምንድነ የተለማመድ ነው ስንል ይቺን ሳልበድል ነው ሙለ ብላችሁ ነው ስለዚህ በ ለማምለጥ እለዋለሁ ኑ ምንለው ለውሸት ሌላ ውሸት እናበጅለታለን። አርባ ሁለተኛ ምቾትን መውደድ ምቾትን መውደድ ምቾትን መውደድ በነገራችን ላይ እንደ ጣዖት አምልኮ ነው በቀ እንደው ምችት ያለ ብዙ ሰው ሲናገር ትሰማላችሁ አደለ ብዙ ሰው ሲያወራ እንደው ርፍ ማለት ነው የምፈልገው እንላለን እኛ መች ሰርተን ነው የደከመን ኢትዮጵያ ውስጥ እኮ እየኖርን ያለ ነው ልክ እንደሚዝናና ሰው ነው ሻይ ቤቱ ከጠዋት እስከ ማታ ሰው ሙሉ ነው በሌላ አለም የለም ባዶ ነው ሰአት አለው ቁጭ ብለን ስናወራ ስንጫወት ነው ምንለው እንደዛው ሆኖ ማረፍ ያምረናል መቀማጠል እምንመኘው ኑሮ እርፍ ብሎ የመኖር ነገር ነው ወገኖች መቀመጥ መቆመጥ ነው የሰውነት አካሎቻችን ለእንቅስቃሴ ስለተፈጠሩ ባቆምን ቁጥር ወደ ሞት ነው የምንሄደው ቀዶ ጥገና የተደረገለት በሽተኛ እንኳ ተንቀሳቀስ ነው የሚባለው ሳንታመም መንቀሳቀስ እንዴት እየጠላ ነው በጣም የተመቻቸ ኑሮ ውስጥ ከገባን ሽባ የሆነ እድሚያችን እያጠረን የሚመጣው በአለም ላይ የልዑሎችና የልዕልቶች እድሜ አጭር ነው ምክንያቱ ምንድን ነው ስትሉ ምቾት ደሃኮ እኮ በእውነት ትልቅ አለው ኮሊስትሮል የለ ስኳር የለ ክብደት የለ ሁሉ ነገር ጥንቅቅኩ ያለ ነው ረጅም እድሜ የሚኖር ድሃ ነው ዛሬ አመመኝ ጎረበጠኝ ብለን ባለሙያ ጋር ብንሄድ የሚያዝልን መድኃኒት ድህነት ነው ቄቤ ቀንስ ጨው ቀንስ ስኳር ቀንስ ይሄንን ቀንስ ነው የሚለው ድህነት ነው ወይም አንድ ደሃ በለቱ የሚመገባት እሷ ምግብ ተመገብ ነው ወገብ የምን ስትሉት ደግሞ ከአልጋ ወርደን ብትችል መሬ ላይ ተኛ ይላችኋል አልጋ እንዲገኝ ስንት ጸልናል ስለዚህ መድኃኒቱ ድህነት እየሆነ ነው ያለው ወገኖች ብዙ ቅምጥልነትን ብዙ ምቾትን ማራቅ አለብን ማራቅ አለብን ምቾትን መውደድ እጆቻችን ምንም እንዳይቆሽሹ እግራችን መሬት እንዳይረግጥ እጆቻችን ከተፈጥሮ ጋር ግንኙነት ማድረግ አለባቸው አፈር መንካት አለባቸው በባዶ እግራችን በአፈሩ ላይ መሄድ አለብን ምክንያቱም የተገኘንበትን ነገር መራቅ የለብንም የጫማ ገበያው የካልሲ ገበያው ከተፈጠርክበት ከዘመድ እንድትለያይ አርጓል ስለዚህ ለእኛ መኖር ማለት አፈር ሳይረግጡ መኖር ነው አይደለም ከዛ መለያየት የለብንም የምናገኘው ነገር አለ ልጆቻችን አፈር መፍጨት አለባቸው ልጆቻችን አፈር እየፈጩ አፈር እየረገጡ መኖር አለባቸው አባ ሐሜት ድሮ ሃሜት በሁለት ሰው በሶስት ሰው መካከል የሚደረግ ነው አብዛኛው በሁለት ሰው ነው አሁን አንድ ሺህ ሰዎች ላይብ ገብተው ያማሉ ሰው ስልጣኔው ክፋትን ማፍጠኛ ነው የሆነው እንደው የድሮ ሀሜትስ የቡና ቁርስም ነበረው አሁን በደረቁ ነው ሐሜት ስለሌላ ሰው መጥፎ ነገር መናገር ነው ወይም መስማት ነው እንደውም ትልቁ ሐሜት መስማት ነው መናገር አይደለም ምክንያቱም ባንሰማ እኛ ባንሰማ ሌሎች ሊናገሩ አይችሉም ሐሜት ፍቅርን ያደበዝዛል ሀሜት ፍለፊት እናየው የነበረውን ሰው በጭንብል እንድናየው ያደርገናል ሰዎች አንድ አሜት ሲነግሯችሁ የዛን ሰውዬ ስዕል ነው የሚቀይሩባችሁ የዛን ሰው ፎቶ ነው የሚቀይሩባችሁ ትልቁ ችግር ሀሜት እኛ ብንታረቅ እንኳ የሰሙት ሰዎች አይታረቁም እኛ እንደገና ስንተቃቀፍ ሲያዩ አቤት እንደዛ ተባብለው ይላሉ እኛ ይቅርብን ሌሎች ይቅር እንዳይሉ የሚያደርግ ነው ይሄ በኛ ሀገር ብቻ ያለ ይመስለናል ግን የሰው ጠባይ ነው ከቻለን ስለ ሰው መልካም መልካም ማውራት ስለ ሰው መልካም ስታወሩ በዚህ ዘመን የሚታገሳችሁ የለም ሰዎች ብዙ ክፉ ነገር እየሰሙ ነው አልጠገቡም አሁንም ሌላ መስማት ይፈልጋሉ ለእውነቱ ግን ስናየው የራሳችን ኑሮም ከባድ ነው እንኳን የሌላ ለመስማት አባአራተኛ የድብብቆሽ ህይወት የድብብቆሽ ህይወት ቀይ ሽንኩርትን ሴቶች በደንብ ወንዱም ያውቀዋል። ብዙ ክፍል ነው ያለው እስከ መጨረሻው ድረስ ሰው ማለት እንደ ሽንኩርት በተላጠ ቁጥር ሌላ ክፍል አለው ሌላ ክፍል አለው ሰው ማለት ተጠንቶ የማያልቅ ፍጡር ነው ባወቃችሁት ቁጥር የማታቁት ነገር እየጨመረ ይመጣል ራሱ ለራሱ ምስጢር ነው ሰው ብዙ ሰው የድብብቆሽ ህይወት ነው የሚኖረው ወዳጅነቱ ድብብቆሽ ነው ሁሉ ነገር ድብብቆሽ ነው ራሱን ሰው ጋር የሚያቀርበው በተደረሰ ድርሰት ነው የሚያወራውና እሱ ፍጹም የተለያዩ ናቸው ብዙ ሴቶች አንድ ወንድ ሲይዙ የሚያወሩት ወሬዎች አሉ አንዳንዶቹ ከህንድ ፊልም የተቀዱ ነው የሚመስሉት አሳዛኝ ታሪክ ምን ይሰራላቸው ሰው ቢያዝንላችሁ አንድ አምላክ ይዘንላችሁ እሱ ብቻ ነው ሁሉን መሸከም የሚችል እሱ ብቻ ነው ስብራትን መጠገን የሚችል ሰው አብራችሁ ሊያስተዛዝን ይችላል ሀዘናችሁን ሊቀየርግን አይችልም የድብብቆሽ ህይወት ትዳሩ ላይ ሰው ተንሰራፍቶ ከተቀመጠ በኋላ ልጅ እያው እንኳ ክፎ ይመጣል የደብብቆ ሽወት ግልጹን ተነጋግሮ ነው መግባት እኔን የሚወደኝ ነው አይደለም ፈልገው እኔ ማለት ያ ነኝ እኔ ማለት ስህተቴ ከነ ጉዳቴ ያ ነኝ ያንን ያስልለኝ ያንን የማይቀበል ሰው እግዚአብሔር የሰጠኝ ሰው አይደለም እግዚአብሔር የሰጣችሁ ሰው ከነ ጉድለታችሁ የሚሸከማችሁ ሰው ነው ብዙ መናገር እንችላለን እያንዳንዷ የምንጠቅሳት ቁጥር የአንዳንድ ቀን ትምህርት ነው ሀሳቦቹን ብቻ እንድንይዛቸው ነው የድብብቆ በጣ በጣም ብዙ ነው ያለው ብዙ ነው ያለው አብረው ይበላሉ አብረው ይጠጣሉ አብረው ይጓዛሉ አብረው ሻይ ቤቱን በሙሉ አዲስ ምግብ ቤት ያዳርሳሉ ግን ውሸት ነው ትዳር ላይ ሲገባ ሊታወቅ አብዛኛው ህዝባችን የድብብቆሽ ህይወት ነው ያደከመው ከጦርነት በላይ ያደከመው ህዝባችንን የድብብቆሽ ይወት ነው በሐሰተኛ የትምህርት ማስረጃ ሲጨነቅን የሚኖረው አለመማርም ማርምኩ መብት ነው ወገኖች ግድ እኮ መማር አያስፈልግም ሁሉም ሰው አይማርም አለምን የለወጡ ሰዎች ከትምህርት ቤት አትችሉም ተብሎ የተባረሩ ናቸው በአብዛኛው እንደም የትምህርት ቤት እውቀቶች አንድን እውቀት ሰዎች ያንኑ እንደ ገደል ማሚቱ እየደገሙ የሚኖሩበት ነው ብዙ የድብብቆች ህይወት ነው ያለው በሀገራችን በትውልድ ላይ አርባ አምስተኛ ራስ ወዳድነት ራስ ወዳድነት ተገቢ ራስ መውደድ አለ ራስን መጠበቅ ንጽህናን መጠበቅ ጤንነትን መጠበቅ አመጋገባችንን ግንኙነቶቻችንን ሁሉ በልኩ ማድረግ በልኩ ማድረግ እነኚ እጅግ አስፈላጊ ናቸው ራስን መውደድ የተፈቀደ ራስን መውደድ አለ ባልንጀራህን እንደ ራስ ውደድ ስለሚል ራሳችንን የምንወድበት ጥሩ አካሄዳለ እኔ ከሞት ሰርዶ አይብቀል የሚያሰኝ ራስ መውደድ ደግሞ አለ ይሄ የራስ ወዳድነት በጣም እየበዛ ነው ያለው ይሄ ራስ ወዳድነት በጣም ማየሉን የምታዩት እኔ ተጎዳሁ እንጂ ገል የተጎዳ የሚል የለም የተጎዳሁት እኔ ነኝ እኔንኝ የተበሳጨሁት እኔንኝ ዋጋ የከፈልኩት ይሄ ራስ ወዳድነት በጣም እያየለ ስለመጣ የእኔ የግሌ የነገሌ የጋራችን ነው ብሎ ማሰብ ራስ ወዳድነት ወገኖቼ በፍቅር ላይ የሚጣል ቦምብ ነው ራስ ወዳድ ሰው በመጨረሻ ብቻውን ነው የሚቀረው ቀባሪ ምላ ያገኝ ይችላል ራስ ወዳድነት የዘመኑ መልክ ነው ብዙ ሰው ራስ ወዳድ ነው የሚፈልገው ነገር ከሌለ የሚሻው ነገር ከሌለ ምንም ፈቃደኛም አይደለም የያዝናቸው ስልኮች አላማቸው ገንዘብ ማሯሯጫ ብቻ አይደለም ወዳጅ መፈለጊያም ነው ከሁሉ በፊት ወዳጅነት ይቀድማል ወዳጅነት የቀደመበት ንግድ ቋሚ ነው ወዳጅነት የቀደመበት ፖለቲካ ቋሚ ነው ወዳጅነት የቀደምበት ማንኛውም ትብብር የሚዘልቅ ነው ቤትም ተቋም ላይ ወዳጅነት እንዲፈጠር ነው ማድረግ ያለብን ስራ ቀጥሎ ነው ራስ ወዳድነቶች ሰው ለራሱ ብቻ እንዲጮህ እያደረገው ነው ያለው አርባ ስድስተኛ ከንቱ ግንኙነቶች ከንቱ ግንኙነቶች ይሄም ከጥቃቅን ቀበሮች አንዱ ነው ከንቱ ግንኙነቶች ሰው አጠገቡ ካለ ሰው ጋራ ደርሰሽ ነው ሰዎች አጠገባቸው ካለ ሰው ጋራ ተኮራርፈዋል ከማያቁት ሰው ጋር ደግሞ ይጻጻፋሉ ልጆቻችን አያወሩንም እንድሉ አይደለም ቀኑን ሙሉ ሲያወሩ ነው የሚሉት ከእኛ ጋር ነው የማያወሩት ከሚመለከታቸው ጋር ነው የማያወሩት ከማይመለከታቸው ጋር ግን ተጠምደው ነው ያሉት ሌትና ቀን ተጠምደው ነው ያሉት ከንቱ ግንኙነቶች በጣም እየበረከቱ ነው ያሉት አንድ ወጣት ሊሰምተናል ሰምተናል ኢትዮጵያ አየር መንገድ ላይ ሰሞኑ ነው ስንት ሺህ ሰው እያየኝ ነው ሲል ነበር 27 ሺህ ሰው እያየኝ ነው ሲል ነበረ አንዱም ሰው ሊጠይቀው አልመጣም? ከንቱ ግንኙነት ማለት ይሄ ነው ወገኖቼ አምስት ሺህ ጓደኛ ተከታያለኝ ግን አንዱም ለቁሴን አይደርሰው ባልተጨበጡ ግንኙነቶች የተጨበጡ ግንኙነቶችን እያበላሸን ያለ ነው ከዚህ በላይ ጅል መሆን አለ ከዚህ በላይ እስኪሳር አለ ወይ ከንቱ ግንኙነቶች ሰዎች ከስልካቸው ጋር ከንቱ ግንኙነቶች ያሉት እድሜያቸውን እየጨረሱን ያሉት እድሜ ብቻ አይደለም አይን ብዙ ሰው የአይን በሽተኛ ነው ያለው እንደውም ይሄ ስልክ ግንኙነት በጣም እየጨመረ ሲመጣ አይነ ስውር የመሆን እድሉ በጣም ሰፊ ነው ይሄንን ገፈት አንዳንድ ሀገሮች እየቀመሱ ነው ያሉት ትውልዳቸው አይነ ስውር የአይን ብርሃኑ እያጣ ነው ያለው ከንቱ ግንኙነቶች በሬ ካራጁ ይውላል እንደሚባለው ከንቱ ግንኙነት ብዙ አለ የመጠጡ ቡድን አለ የሱሱ ቡድን አለ ከንቱ ግንኙነት አባ ሰባተኛ ጌጥ ወዳድነት መቼም ሰው ራሱን መጠበቅ አለበት ንጽህናው መጠበቅ አለበት በአግባቡ መልበስ አለበት ለእውነቱ መንፈሳዊነት ማለት ራስን መካድ እንጂ ራስን መጣል አይደለም ራስን መጣል ስንፍና ነው ስንፍና ነው መቆሸሽ የጽድቅ ምልክት አይደለም የስንፍና ምልክት ነው የስንፍና ምልክት ነው መንፈሳዊ ሰው ሆኖ አገልጋይም ሆኖ መነኩሴም ሆኖ ንጹህ መሆን አለበት እኛ መነኩሴ ሲጸዳ እንበሳጫለን እግዚአብሔር እኮ ንጹሃ ባህሪ ነው ውሃን የፈጠረ አምላክ ነው ሲጸዱ ነው ማመስገን ያለብን መቆሸሽ የመንፈሳዊነት መገለጫ አይደለም አይደለም ወገኖቼ አንድ ክርስቲያን ንጽህናው መጠበቅ አለበት ጸሎት ላይ እያከክን እንዴት እንቆማለን ጸሎቱም ኳፍ ከልብ አይሆንም ንጹ መሆን አለብን በእውነት ከዛ አልፎ ግን በጣም ጌጥ ወዳድ መሆን የለብንም ለእውነቱ ስናየው የሆነች የምናደርጋት ነገር አለች ጌጥ የሆነች የምንጠቀማት ነገር አለች እሱን ካላደረግን ሰው ፊት እንኳ መቆም የምንችል አይመስለን ስለዚህ እኛ ሰው ፊት እንድንቆም የዛ ሽቶ ፋብሪካ አብሮን መቆም አለበት የሰውን ኢንዱስትሪ ለማሞቅ ራሳችንን ከስረናል እርግጠኝነትን እያሳጣን ያለው አልወደድም አለዚህ ጌጥ የሚል ማንነት እያዳበረን ያለ ነው ስለዚህ ለራሳችን ያለን ዋጋ እየወደቀ ነው እየወደቀ ነው የሰዎችን ምርት አስተዋዋቂ ሊሆን ነው ሳይከፈልን ማስተዋወቅም ምንም አይደለም ተከፍሎት ሊሆን ይችላል ወይም ሳይከፈለው ሊሆን ይችላል አለዚህ እርግጠኛ አደለውም ራሴን አላምነውም እያልን ያለ ነው ጌጥ ወዳድነት አንዱ የዘመናችን ጥቃቅን ቀበሮ ተብለው ከሚጠሩት አንዱ ነው ህፃናት ልጆች ህፃንነታቸው በራሱ ውበት ነው አንዳንድ አገሮች ላይ ያሉ ህዝቦች ሲያረጁ የሚጠቀሙበትን ነገር ዛ ልጆች ይጠቀሙ ያሉት ምንድነው ስንወቀ ልጅነታቸውን የሚከስሩት ያንን አፍላነት ነው የሚያጡት አርባ ስምንተኛ ቅናት ቅናት መጥፎ አይን ክፉ አይን ክፉ እይታ አብረን እንውደቅ አብረን እንደህ የሚያሰኝ በሌሎች መልካም እድል አለመደሰት ሰዎች ይቀኑባችኋል ወገኖች የተሻለ ኑሮ አላችሁ ማለት ነው ግን ቅናት መቆሚያ የለው መቆሚያ የለው እንዴት አማረባት አማረበት ቅናት ሊያመጣ ይችላል የኔ ገቢ ብዙን የእሱ ትንሽ ነው እንዴት በቅቶት ይኖራል በጥሩ እንቅልፋችንም ቅናት ሊመጣ ይችላል ቅናት በሌሎች እድል ደስተኛ አለመሆን ወገኖቼ የገሌ ማግኘት የኔ ማግኘት ነው ለምን አንደኛ አይለምነኝም መጡ ሁለተኛ የቸገረኝ ቀን ቢያንስ የለኝም ቢለኝም የምጠይቀው ሰው አለ እንኳን ወዳጃችሁ ጣላታችሁ የሚያገኝ ካላገኘ እናንተን ነው የሚያየው የሚከታተለው እናንተን ነው ሰው ማግኘት አለበት ኢትዮጵያ ውስጥ ያለ ግጭት ሁሉ መድሃኒት ይመስላችኋል ማግኘት ነው ሲያገኝ ድህነት ነው የሚያጣላን የታሪክ ስም ብትሰጡት የፖለቲካ ስም ብትሰጡት የግጭት ስም ብትሰጡት የሚያጣላን ድህነት ነው ሁሉ ያገኝ 49ኛ ምቀኝነት ምቀኝነት ለገሌ ደግ አለማድረግ ማድረግ አይደለም ደግ ሲደረግለት እንቅፋት መፍጠር ሌሎችን ለምን ደግ ሆናችሁ ብሎ መክሰስ ምቀኝነት አያችሁ ከክፋት በላይ ክፋት ነው ለምን ስንል ክፋት የራስ ነው ምቀኝነት ግን ሌላው ደግ ሲሆን ለምን ደግ ሁንክ ብሎ ማከላከል ነው ዛሬ የተሾመን የሚያሽሩ እያገባን የሚያፋቱ ሊሆኑ ይችላሉ ምቀኝነት ሁሉ ክርስትና በውስጣችን በውስታችን እየሰረጸ ሲመጣ ለገሌ ይሁንለት ነው የሚለው ለገሌ ለገሌ ይሳካለት በዚህ ክፍል ላይ ከታሪክ ግጭት ጀምሮ እስከ ምቀኝነት እስከሚለው ድረስ አይተናል የተወሰኑ አንድ ሶስትን ጨምርና ይህን ትምህርት እናጠቃላለን ሀምሳኛ እልህ የስራ እልህ ጥሩ ነው የለፋውበትን ነገር እንደ ቀላልም አልተውም ብሎ የፍቅር እልህ ጥሩ ነው ኑሮዬን ወደ ነበረበት መስመር እመልሳለሁ ብሎ እልህስ መግባት ጥሩ ነው ለክፋት ታማኝ የመሆን እሱ ጎጂ ነው ጎጂ ነው አዎ አንዳንድ ነገሮች ድንገት ተናግረናቸዋል ስህተት ከሆኑ ለእነሱ ታማኝ መሆን የለበትም። አንዴ ካፌ ወጥቷል ብለ ልሁስ መጓት የለብንም ልህ ማለት እንደ ብረት ቀጥ ብሎ መቆም መታጠፍ አለመፍቀድ መፍቀድ ነው በአለም ላይ ያለው መር አንደኛ በማሸነፍ መሸነፍ ነው ሁለተኛው በመሸነፍ ማሸነፍ ነው አሸናፊ የሆናችሁ በሄዳችሁ ቁጥር በሁሉም መስክ ላይ መጨረሻችሁ ተሸናፊ ነው የሚሆነው አምባገነን መሪዎች በአለም ላይ አሸናፊ ናቸው የሚገሉትን ገለዋል አስር ሚሊዮንም ያስወግዷሉ አስ ሚሊዮንም ይፈጁዋሉ ብዙ ካቴድራሎችን ያፈራረሱ ብዙ የሃይማኖት ሰዎችን ያሳደዱ አሉ አሸናፊዎች ነበሩ ሳር ቅጠሉን አንቀጥቅጠዋል ለዘላለም ግን ተሸናፊ ናቸው ለዘላለም ልጆቻቸው እንኳ ሀገር የላቸው የአምባገነን መሪዎች ልጆቻቸው የልጅ ልጆቻቸው ወደ ሀገር አልተመለሱ ማሸነፍ ይቻላል ግን መጨረሻው ምድ ነው መሸነፍ ነው እየጮንም ሰይፍ እየመዘዝንም ማሸነፍ ይቻላል መጨረሻው ግን መሸነፍ ነው በራሱ ከፍ ያለ ሰው የወደቀ ቀን ትንሳ የለው እልህ መጋባት እጅግ አደገኛ ነገር ነው እልህ ከራእይ ያወጣል እልህ ከክርስትና ያወጣል እልህ በጥሩ ጀምረን በመጥፎ እንድንጨርስ ያደርጋል እልህ የራስ ከሆነ ወገን ጋር ገመድ መጓተት ነው እልህ ቢያሸንፍ እንኳ ማሸነፉ ከድል አይቆጠርም ዛሬ አስተዳዳሪዎች እልህኞች ናቸው ሰው እልህን በእድሜ በመንፈሳዊነት ከጉዳት በመማር መተው አለበት በእልህ ለማንም የማይሆን ሀገር እየፈጠርን ያለ ነው በእል ማንም የማይበላውን ንብረት እየሰበሰበን ያለ ነው የለፋንበትን ነገር ያለ ልፋት መበተን ነው እልህኝነት ጣዖት አምልኮ ነው ለገዛ ስህተታችን ታማኝ መሆን ነው የወገኖቼ መመከር እኮ ከጨረስን መኖር አቁመናል ማለት ነው መለወጥ ካቆምን መኖር አቁመናል ማለት ነው በዚህ ዓለም ላይ የምንኖረው ለለውጥ ነው በሰማይማ የለውጡን ዋጋ ለመቀበል ነው ምንሄደው የብዙ ሰው ፈተና ነው አንዳንድ ጊዜ ሰው እልህ ውስጥ ይገባና የሚጋጨው ከግድግዳ ጋር ነው የሚጋጨው ከግንብ ጋር ነው እልህ ጠብ እንኳን እንዳተለዩ ያደርጋቸዋል የህይወት ፕሮግራም የሌለው ሰው የሚመራው በልህ ነው ምን መድረሻ የለውም ግብም የለውም የሚሰራውንም አያቅም እልሁ ነው የሚነዳው ስለዚህ ማውደምን እንደ ማፍካት ነው የሚያየው ወገኖች የተቀበል ነው እድሜ ለብሽሽቅ የሚበቃ እድሜ አይደለም በቃላት ልንበሻሸቅ እንችላለን ኑሮን በማፍረስ ትውልድን በማፍረስ ግን በሽሽቅ የለም ባጭር ቋንቋ እልህኛ ሰው የድንጋይ ኳስ የሚጠልዝ ነው ኳሱም ማሄድም እግሩም አይቀጥልም አብዛኛው የተተራማመስንበት ነገር ምንድን ነው ካለን እልህ ነው የስራ አለ የለንም የመጥፋት እልህ ግን አለን ሐምሳ አንደኛ ሁሉ ሰላም ነው የሚል ማስመሰል ብዙ ሰው ሰላም ስትሉት እኔ አሁን አሁን የመጣ ነው እኔ ራሴ ግራ ያጋባኛል ነው አንዳንዴ ዱዳ ያደርገኛል እኔም ልለው ይችላል ነው ሁሉ ሙሉ ሰላም ይላችኋል እንዳትጠይቀኝ ቀጥለህ ነው ቀጥለ እንዳትጠይቀኝ አደራህን ነው ሁሉ ሰላም ሁሉ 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 ደና በምድር ላይ እንዴት ሁሉ ሰላም ይሆናል ሊሆን እኮ አይችልም ሁሉ ደና ሊሆን አይችልም እንግዲህ የተወሰደው ከዛች ከሱነማቤት ሴት ከሆነ ደህና ነው ብላለች እሷ እሷ ደህና ነው ያለችው ደግሞ ወደ እግዚአብሔር ሰው እየገሰገሰች ነው ወደ መጠጥ ቤት እየገሰገሰ ሰው ገና ሁሉ ሰላም ሊኖር አይችልም ማስመሰል ማስመሰል የታወቀው ኑሮ እንዳይታወቅ የፈራረሰው ኑሯችን እንዳይታወቅ ነው ጥረት የምናደርገው ወገኖች ቁስሉን ለመሸፈን ጥረት ከማድረግ ቁስሉን ለመሻር ጥረት ማድረግ ነው የሚሻለው ዛሬ የምታዩት ይሄን ነው በቃ ከላይ ከላይ ሁሉ ነገር ለማለባበስ ነው ሁሉ ሰላም ነው የሚል ተውኔት ለመስራት ነው እየተጨነቅን ያለ ነው ምንድነው ጠላት ያባራታል ሚዳቋ መጨረሻ ያደረሰባት መሰለኝ አሽዋ ውስጥ ተሰካችና ጠላት የሚባል የለም እያለች መጮ ጀመረች እንደዚህ ነው ዛሬ እየሆን ያለነው ብዙ ችግሮች አሉ ብን ችግር የሚባል የለም ብዙ የፈራረሱ ነገሮች አሉ ምንም የፈራረሰብን ነገር የለም ምን አያችሁ ሰላም አይደለም እንዴ ብሎ ማፍጠጥ በሽታውን ያልተናገረ መድኃኒት አይገኝለትም ሁሉ ጊዜም መድኃኒት የሚገኘው በሽታን ከማመን ነው ችግርን ካላመንን ወደ መፍትሄ አንደርስም። የአንድ ሰው ትልቅነት ያለው ባለ መሳሳቱ ተሳስቶ ይቅርታ አርጉልኝ ሰውነቱን አምኗል ይሄ ሰው በእግዚአብሔር አምኗል ይሄ ሰው የማስተካከል እድል አለኝ ብሎ ለመስተካከል ተስፋ ያደረገ ነው ይሄ ሰው ይቅርታ አርጉልኝ የሚል ሰው በምድር ላይ ክቡር ሰው እሱ ነው ከበድ ካልበደለው ሰው ይልቅ እግዚአብሔር የሚደሰተው በድ ይያሉ ይቀርበልኝ በሚለው ሰው ነው ብዙ ኑሮ በሽፍንፍን ያለው ቢገልጡት ተልባ ነው ብዙ ሰው ተውኔት ነው እየሰራ ያለው ተውኔት ካልሰራ ሚስትና ባል እንደው ወደሃለው ይያሉ በፌስቡክ ወይ ተውኔት ነው እንደ ቤት አይገናኙም እንዴ አያወሩም ሁለቱ ሁሉ ሰላም ነው ሚል የማስመሰል ኑሮ የካባ ኑሮ አድክም ሆናል ወገኖቼ 52 ሁለተኛ የጊዜ ብክነት የጊዜ ብክነት ብዙ ነገሮች ብናድፋፋቸው እንደገና እናገኛቸዋለን አድፋፍተ ነው እንደገና የማናገኘው ጊዜን ነው ጊዜ ማለት የምንሰፍረው አይደለም የተሰፈረልን ነው የሰው ልጅ ጥሩ ኢኮኖሚስት መሆን ያለበት በጊዜ ነው ጊዜውን መመጠን አለበት ብዙ ሰው ጊዜ እያለው ጊዜ ይጠብቃል ጊዜ ተሰቶት ጊዜ ይጠብቃል ጊዜውን በማይጠቅሙ ነገሮች ያቃጥላል በህይወታችን ውስጥ ብዙ የጊዜ ብል የሆኑ አሉ የጊዜ ነቀዝ ይሆኑብናሉ። እነኛን ቶሎ መንቃት ያስፈልጋል እምንገለጠውም እምንከስመውም በጊዜ ውስጥ ነው ጊዜ ያለው ሰው ደሃነኝ ማለት የለበትም ትልቅ ሀብት ጊዜ ነው ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ተብሏል በገዝ በእኛው ዘመን ነው በልጅ ዘመን በአባቴ ዘመን አይደለም በራሴው ዘመን የእግዚአብሔርን ሐሳብ ማገልገል ይገባል ጊዜዎቻችን በብዙ ይባክኑብናል ይባክኑብናል በማናስፈልግበት ቦታ ነው ብዙ ጊዜ የምንገኘው ምክንያቱም የምናስፈልግበትን ቦታ አለየንማ የቀደመ ሰውን የሚወስደን ጊዜያችንን ማስተዳደር አለብን ትልቅ አስተዳደር ማለት ጊዜን ማስተዳደር መቻል ነው። የጊዜ ብክነቶች በጣም አሉ በየመስሪያ ቤቱ ስምንት ሰዓት የሚሰራው ሰራተኛ ምናልባት በትክክል ቢሰራ ሁለት ሰዓት ሊሆን ይችላል በቃ ሁለት ሰዓት ሰርቶ የመሸኘት እኮ ነው ግድ ተፋጦ ከመዋል አይገባም ወደዛ መምጣት አለብን በቃ ስራውን ከሰራ ምንም አይሰራም ድርሻውን ከተወጣ ዛሬ የተሰፈረለትን ድርሻ ከተወጣ ግዴታ ቢሮ መጠበቅ እኮ የለበትም ጊዜዎች በጣም ይባክናሉ የጊዜ ብክነቶች የጊዜን ዋጋ ስናውቅ እንለወጣለን አንድ መርህ አለ እሱን ልጥቀስላችሁ ጊዜን እንዴት አድርገን ለማስተካከል ሰው በሰው ህይወት ውስጥ ሶስት አይነት ጉዳዮች አሉ አንደኛ ጉዳይ የማያስፈልግ የማያስቸኩል ጉዳይ ነው አያስፈልግም አያስቸኩልም ሁለተኛ ጉዳይ ያስፈልጋል ግን አያስቸኩልም ሶስተኛው ያስፈልጋል ያስቸኩላል አንደኛው የማያስፈልግ የማያስቸኩል ነው ስለ ጊዜ አጠቃቀም ራእይ ያለው ትውልድ የሚለውን መጽሐፉን በደንብ አርጋቸው አንብቡት እዛላይ በደንብ ተገልጿል አንደኛው ጉዳይ የማያስፈልግ የማያስቸኩል ነው ሁለተኛ የሚያስፈልግ ግን የማያስቸኩል ነው ያስፈልጋል ግን ለዛሬ አያስቸኩልም ሶስተኛ የሚያስፈልግ የሚያስቸኩል ጉዳይ ስለዚህ አሁን ጭካኔ ያስፈልጋል የማያስፈልግ የማያስቸኩል ጉዳይ ምንድን ነው ሙሉ ለሙሉ ሰርዙት የሚያስፈልግ ግን የማያስቸኩል ነገር አለ ቀጠሮ ስጡት ዛሬ የሚያስፈልግና የሚያስቸኩሉ የትኛው እሱን ኑሩት ያን ጊዜ ተርፋቸዋል ይተርፋቸዋል ጊዜ የጊዜ ብክነትን መከላከል አለብን እግዚአብሔር ያግዘን እንቀጥላለን ክብሩ ለአምላካችን ለእግዚአብሔር በረከቱ ለእኛና ለህዝባችን ይሁን አቤቱ ጌታችን እናመሰግናሃለን ስለሰጠህን ጊዜ ስለ በጎ በረከት በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን እንደ ቸርነት የሰማነውን በልቡናችን እንድታሳድርብን ለመለወጥም አቅም እንድትሰጠን እንማጸናለን ሀገሩን ህዝቡን መንግስቱን ሁሉ በቃልህ አቤቱ ባርክ ስለ ቸርነት ስለ ምረት ታላቅነት ለሚወጣው ለሚገባው ህዝብ ለሚወለደው ይህን ዓለም ተሰናብቶ ለሚሄደው ሰላም ይሁንለት እንደ ቸርነት ስለረዳህን ስላገዝከን ልባዊ ምስጋና እናቀርባለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሚሆን ዛሬም ዘወትርም ለዘላለሙ አሚን